ጣፋን ፈልግኝ ያለ እየደጋገመ ይጮሃል። የማልፈልገው እየመሰለው ኤልሲ ፍጹም ግን በህይወት አለ፣ አልሞተም። ሩቴ ታዲያ የት ሄደ? ከእርሱ በኋላ ስንት ሰው ገባ? እነርሱ ግን የደረሱበት አልታወቀም። ይታወቃል፣ ለመጨረሻ ጊዜ የሚፈልገው ይታወቃል። ተስፋ አትቆርጭም። ኤልሲ እባክሽን በፍጹም ተስፋ እንድቆርጥ አታድርጊ። አንቺን እና ክብሮም ባላገኝ ሞት ነበር ማለት ነው። በምድር ላይ ቆሜ እናንተን ውለታ መመለስ ይቻለኝ ይሆን? እስከ መቼ ድረስ በዚህ ሁኔታ ራስሽን እየጎዳሽ ትኖሪያለሽ? ከርተሽው እኮ አይደለም ኤልሲ፣ ለእኔ ሲል እኮ ነው። አውቃለሁ አውቃለሁ። እሺ ምን ትሆኚ? ትንሽን የቆንጆ ፊትሽን ታጠቢ። ክብርሽና የእርሜ አንቺ ነገር ጭንቅ ነው ያላችሁ። አውቃለሁ ሁላችሁንም እንዳስጨነኳችሁ። በተለይ ክብሮም ልዩ ሰው ነው። ስራውን እየጣለ ለእኔ ያላደረገው ነገር የለም። በእውነት ከምናገረው በላይ ነው። ኤልሲ ተናድጄ እንኳን ብናገረው ብቻ ይመት ፊቴ ልታጠ
አብሮ ነው የሚመጣው። መጣን ሰው ለምታድሩበት ቤት በሰው 100 በሰው 50 ዶላር ሲጠይቁኝ ለቦርደሩ ማለት ቦርደሩን ለማለፍ ደግሞ 150 ዶላር ጠይቀውኛል። ኦኬ የክሮመት ነይ ቁጭ ወጭ። እሺ ሌላስ ማን ማን ነው የሚሄዱ? ተነጋግረን ነው ወስናችሁ ጠብቁኝ። እሺ ማንም ሰው እንዳይንቀሳቀስ። ዳኒ እዚህ ከቀርን ወዲያው ነው እስር ቤት የሚከቱ። ከዛ ማንም ዞር ብሎ አያይም። አይዞሽ አንቀር። ስንት ነው ያላችሁ? 150 ዶላር ዳኒ። ጽሜ በቃ ዳኒ ይሄዳል። አዎ ከዛ ትንሽ ቀን ቢቆይ ነው እኔ ቆንጆ እ ከቱ ጋር ተነጋግሮ ገንዘብ ይልክልናል። እኛም ከዛ በኋላ እንሄዳለን። ነው በፍጹም ነው ያለው። ሜድ ያለባት ሩት ነች። ምክንያቱም ምንም ችግር ቢያጋጥመን እንኳን እኛ ወንዶች ነን መቋቋም እንችላለን። እኔ 50 ዶላር ሞላላታለሁ። በቃ ሁላችሁም ሂዱ። ፍጹም ያንተስ? ከነሱ ጋር የመጣውን እቀበላለሁ። እኔ አልሄድም። ፍጹም በፈጠረሽ በፈጠረሽ ከኔ ቀሪ ብዬ ጥርሱን ላገጠጠሙት አሳልፌ እንድሰጥሽ አታስገድጂኝ። ይልቅስ ዳግም ተገናኝተን የምሳሳለት ፍቅርሽን ጠግቦ ዘንድ አምላክ ይርዳል። ይቅርብኝ፣ ከአንተ ጋር ልሆን አንለያይ። ፍጹም ሩት፣ እኔና አንቺ ፍቅር እኮ በትላንት ላይ የተመሰረተ ፍቅር አይደለም። ግና ልጆች ሳለን ነው አምላክ ልባችንን ያስተሳሰረው። እግዚአብሔር ያስተሳሰረው ልብ ደግሞ ሰው አይፈጠው። እግዚአብሔርን የሚተማመኑ ልቦች ደግሞ አይፈሩም። ስለዚህ እሺ በይኝ። አቅም ስለሌለኝ እንዲህ ስትሆኝ ማየት አልፈልግም። ይልቅስ ጠንካራ ሴት ነሽ። ብጠፋብሽ ፈልግ። ገንዘብ ፍቅርሽን እንዳያስረሳሽ ተጠንቀቂ። ሰይጣን ነው። ለምን እንደዚህ አልከኝ? ያን ያህል ቀላልኝ እንዴ? ፍጹም እኔ ለዚህ ነው ልቅር ያልኩ። ፍጹም ይቅርብኝ፣ ካንተ ጋር ልሁን ይቅርብኝ። ሩቴ እንድትጠነቀቂ ብዬ እኮ ነው። ለመጨረሻ ጊዜ ፈልገው ቃል አለብኝ ቢጠፋ ፈልገው። እመነኝ ክብሮም ፍጹም በህይወት አለ። አልሞተም ሊሆን ይችላል። ሩት ግን ሁለቱ ሆኑንም አንድ ቦታ ሊገኝ ይገባ ነበር። አስቢ እንጂ ሩት። እና እናገኘውም ማለት ነው። በቃ ሊገኝ ይችል ይሆናል። ክብሮም አሁን ለመጨረሻ ጊዜ ክፉ ድካም
የት ይሁን ያለው እኔ ጌታ? እኔ አቅም የለኝ፣ መግቢያ መውጫውን አላውቅ። የት ብዬ ልምጣና ልፈልግ? ተቀየምሽ? ያለቀሽ አይደል ነው ይታለ? አንተን ተቀይሜ የት ልገባ? የት ልወድቅ? ክብሮ፣ አንተ እኮ ለእኔ ከምንም በላይ ነህ። ሩቲ፣ እኔ እኮ ለአንቺ አስቤ እኮ ነው። እሺ፣ በቃ አሁን ለመጨረሻ ጊዜ ሶማሌዎቹም ጋር ቦርደርም ላይ ያሉትን ሁሉንም ሰዎች ጠይቅ። በቃ በቃ፣ የለም ካሉ ቀላል ተነፍስ። ፍጹሜ ፍጹሜ ሞቶ ነው። እሺ እሺ፣ በቃ ይኸውልሽ ሩቴ፣ በቃ እሺ እሺ አልኩሽ፣ ግን ፕሊዝ አታልቅሽ። ከአሁን በኋላ ይኸውልሽ ራስሽን ትቀይሪያለሽ፣ አዲስ ህይወት። እሺ በትክክል ክብሩ አልዋሽ። ሩት በቃ አንቺን የሚያስደስትሽ ከሆነ እኔ ያቀላል እንፈልገዋለን። ምን ላድርግ ክብሩ? ምንም፣ ከአሁን በኋላ ምንም እንድታደርግ አልፈልግም። ግን ከአሁን በኋላ በአንቺ ትእዛዝ ሳይሆን በእኔ ትእዛዝ ነው የምትመሪው። ለአንድ ሳምንት ያህል ከዚህ አካባቢ ይዤሽ እሄዳለሁ። ከእንግዲህ አንተንም የማስጨንቅበት ጊዜ አይኖርም። አንተ ያልከውን ሁሉ ላደርግ አልገባለሁ። በቃሽ፣ አሁን ተዘጋጃጂ፣ መፈለጋውን እንጀምራለን። እሺ እሺ፣ 5 ደቂቃ ብቻ። ኦኬ። ለአንዴና ለመጨረሻ ጊዜ እድል እንስጣት። ገና ስትሄድ እንደዚህ እንደምትላውቅ ነበር ክብሩ። ልቦና በህይወት እንደሌለች ያወቀ ግለም ገንዘብና ጊዜ እንደምጨርስ አይገባኝ። እንጃ፣ ገና ሳያት አንጀቴን ታላውሷለች። አይ ነው ዛት ወዳታል። ግን ፍቅርን ልገልጽላት የሚገባው እኮ በዚህ መንገድ አይደለም። ኤርሚ፣ በውስጡ የያዘችውን ፍቅር ጨርሳ መሆን አለበት። እስከ መቼ ክብሮ? ለዛው እንደጠብቃት ይገባል። እስከ መቼ ክብሮ? 2 ወር ሙሉ ለእሷም ቢሆን እኮ እኛ ጠንካራ ካልሆኑላት አትነግር። አየህ፣ አንተ እንደምትወዳት ስለምታውቅ ገና አንተን ስትመለከት ባይቀድማታል። እሱ ቃል ገብታልኛለች። ለምን ነው ደግሞ ቃል የገባችው? በቃ ለአንዴና ለመጨረሻ ጊዜ ፈልገን ካጣነው ዳግም ስለሱ ላታነሳ ቃል ገብታልኛለች። ፖል ሲላት ግን አይመስለኝም ክብሩ። በዚህ በአጭር ጊዜ ውስጥ ለውጫ ታሳያለች። ስለወደድካት ነው ክብሩ። እሷ እኮ የሞተ ልብ ነው ያላት። ልቧ ከአንድ ወንድ ጋር ጫካ ቀርቷል። በድኗን እኮ ነው ተሸከማ ይመጣል። በድን የተሸከመች ሴት ላይ ደግሞ ፍቅር ለመዝራት ማሰብ ማለት አንተን ያሰቃያል እንጂ ምንም ይጎዳል የሚጠቅም ነገር የለም። ኤርሜ፣ እውነተኛ ፍቅር የሚገኘው ደግሞ ከእንደዚች አይነት ሴት ውስጥ ልብ ውስጥ ነው። ደግሞ እኮ ለአንድ ሳምንት ያህል ከዚህ አካባቢ ግዴ ወስናል ታውቃለህ። ግን ለምክም ለም በሙላ ሴት ልበሱ አንተ ወኝ እስከ መቼ ስደት ላይ? ስንት አመት መውለድ ማግባት የለብኝም ተቃሮ? ያ ማለት ትልቁ ምኞቴ እኮ ከምንም በላይ ማየት የምፈልገው ነገር ቢኖር እኮ እሱ። ግን ክብርሽ እሷ ላይ መሆኑ ከበደኝ እንጂ ልቤ ወደዳት ደግሞ እሷ ነው። እሺ አያርገውና፣ አንተ ቅልጥ ብለህ ፍቅር ከጀመርክ በኋላ በድንገት ልጁ ይመጣ ይምጣ ይምጣ እንዴ ምን ይሆናል? ኤርሚ፣ ሀገሩ እኮ ሳውዝ አፍሪካ ነው። እሱስ ልክ ነህ። ጨርሻለሁ ክብሮ።
እንግዲህ አንተ ያልከው ላድርግ ቃል ገባለሁ። ቦታ መሆን አለበት። ኡት ያልተፈለገበት ቦታ የለም። ይሄው ከጧት ይሄው እስከ ማታ ይሄው ጨለመ። እስኪ ጨለም ድረስ ፈልግ ነው። በቃ አንቺ ምንድን ነው? ከአሁን በኋላ በቃ አንቺ ራስሽን መጉዳት የለብሽም ሩት ፕሊዝ። ምን መሆን አለበት እስኪ ንገሪኝ። አንድ ላይ እያልኩት አታለልም። እንገናኛለን አንድ ሳምንት ብቻ ብሎ አታለልም። ብትሞትም አብሬ ልሙት ብዬው ነበር እኮ ሩት። እግዚአብሔር እኮ ነው ያደረገበት ምክንያት ይኖረዋል ሩቴ። እኔን ለማትረፍ ሲሉ እነሱ ሞቱ። ይገባኛል። አዎ አሁን የቱንስ እንዴት ነው የማገኛት? ስልኳና ቦርሳዬ ቦርደር ላይ ጠፍቶብኛል ሩት። አንድ ነገር የሚያስጨንቅ ነገር እኮ ነው የሚያስጨንቅሽ አንቺ። በቃ ሩቴ አንቺ ፈለግሽው ላይ ታጭ። ያው እኔም ደከምኩ፣ ላይ ታች ደከምኩ። እሺ ምን ይሁን ሩት? አስታውሽ ቃል ገብተሽልኛል እኮ የማገኘው እየመሰለኝ። ድምፁ ግን አጠገቤ ነው ያለው። ሩት ሩት ብጠፋ ይፈልግኝ ይለኛል። የት ብዬ ሩት? አንቺ ራስሽን መጉዳት የለብሽም። ከአሁን በኋላ አዲስ ህይወት ነው መጀመር ያለብሽ። እኔ ደግሞ እስከ መጨረሻው ከጎንሽ ነው ያለሁት። ስለሁሉም ነገር አመሰግናለሁ። አንተን ባላገኝ ኖሮስ? ብቻ እግዚአብሔር አንተን ውለታ ለመመለስ ያውቅ። ምንም አይደለም ሩቴ። አንቺ ካሁን በኋላ አይንሽን ለአዲስ ህይወት፣ ለአዲስ ፍቅር፣ ለአዲስ ነገር ክፈች ሩት። ነገር አንቺ እኮ በጣም ቆንጆ ልጅ ነሽ። ደግሞ ከፊትሽ ጥሩ ነገር ጭሎልሻል። በቃ ምንድን ነው ያስጨንቅሽ? እሺ በተቻለኝ አቅም ሁሉ ራሴን ለመለወጥ ሞክራለሁ። ይህን ነው የምፈልገው ሩት። እንደውም አሁን ሶማሌው ጋር ደውዬለታለሁ። እመጣለሁ ብሎኛል። ይህን ፎቶግራፍ እንሰጠዋለን፣ አድራሻ እንሰጠዋለን። ኢሚዲየትሊ እንዳገኘው ይደውልልናል። እሺ አሁን እየመጣ ነው እና እጠብቀዋለሁ። እዚህ ሆነ አሁን ይመጣል። እሺ አይዞሽ። እሺ ሰላም ነው? እንዴት ነው አብዱ? እንዴት ነው? ሰላም ነው? አፋቴ ጠፋ አለ። ብዙ ጊዜ ቆየ። ሎንግ ታይም። ለዛ ልጅ ከመጣ ነው ጠፋ። አዎ ይኸውልህ፣ ይሄ ዘመዴ ነው እና እንደምንም አፈላልገህ ሞዛምቢክ ነው ያለው ተብሎ እንደምንም አፈላልገህ ይዘህ ነው አለ። ሞዛምቢክ አለ እዛ ነው ያለው ተብሎ ሰሞኑን ይሄዳል። እባክህ ሲራ አይደል? እባክህ እንዳትረሳ። የ200 ብር ቀብድ ሰጥቻለሁ። ስትመጣ ማረግልን አታውቅም። ምን ችግር የለም።
ያዙ ፖሊሶች ናቸው። ወይኔ ሳውዝ አፍሪካ ሳንገባ ተያዝን። ውሾቹ ለቀው ከሚያስበሉን እጃችን እንስት። አንቺን የማዋርድሽ መስሎኝ ከጉያሽ ወጥቼ ችግር ያጎሳቆለው አንቺነትሽ እኔም በማስታመም ይበልጥ እንዳይጠቁር አስቤልሽ እኮ ነማ። አይዞ ማል እመነኝ፣ ሁላችንም ሳውዝ አፍሪካ እንገባለን። መድኃኒት ወስዳል። ለመሆኑ የምን መድኃኒት ነው ምትወስ? ምን ዋጋ አለው? እሱም እያለቀ ነው። የኔ ህይወት በእነዚህ ጥቃቅን መድኃኒቶች ዋስትና ይቆመን። አይዞ ማሪ፣ ከሆስፒታሉ ጋር ተነጋግረው እንደሚወስዱ ነግረው። አየ ማሪ፣ ያንተ ከዚህ መውጣት ደግሞ የሚያሳክሙ ድርጅቶች ዩኤንች ሲያሉ ስለሆኑ ትልቅ ተስፋ አለ ብዬ አምናለሁ። በጣም ለእኛ ሁሉ ትልቅ ተስፋ። እኔ እንኳን አልድን። ለምንድን ነው የማትድነው ማሪ? ትድናለህ። አይታያችሁም ውስጤ እንደተናገረ? ህይወቴ ሞትን የተሸከመ የሬሳዋ ኩሊ እንደሆነ አታስተውሉም? እግዚአብሔር በትክክል ፍርዱን የሰጠው ለእኔ ነው። ምንድን ነው እንደዚህ የምትሆነው? ፍጹም፣ ሁልጊዜ ምን እንደምልህ ታስታውሳለህ? አዎ አስታውሳለሁ። ለምትወዳት ታማኝ ሁን ትላለህ። አዎ ፍጹም፣ ለሩት ታማኝ ሁን የምልህ እኔ ግን ታማኝነቴን በማጉደሌ ነው ከምወደው ቤተሰቤና ሀገሬ የተሰደድኩት። በግልጽ በመነጋገር በማያምን ቤተሰብና ህብረተሰቡ ስትኖር ሁልጊዜም ከተሳሳትክ በኋላ ነው የምትማር። ለማንኛውም እነሱ ከፋፍለው ቢሰጡ ነው፣ እኛ ግን ታሪካችን በአንድነት አንድ ሳህን ላይ መብላት ነው። እና እስኪ ምንድነው? ሄሎ ባባ! The ambulance is coming. Yeah, yes, it's coming. Oh my god. That's coming, Mahari. I'm going to go. I'm going to go. I'm fine, right? So, I'm out of here. All right, so. Oh, Tom. Okay, guys, this is your luck day today. Come up, please. Did they not that?
ሰላም ነው? ወንድሜ ማሪ ነግረው ነው መጣ። ማሪ መኪና አለ። መኪና አለ መኪና። እና ልትወስደን ነው መጣ? እና ልትወስደን ነው? አዎ ትሄዳለህ ከኔ ጋር። ነጋ ለና? አዎ። እኔ እንግዲህ እንደዚህ ትሆኛለሽ ብዬ ፈጽሞ አስቤ አላውቅም። እግዚአብሔር ይመስገን በጣም ተለውጠሻል እኮ ታውቂያለሽ። አሁን አመንኩኝ ምንም ማድረግ እንደማልችል። ሩት ማድረግ ያለብሽንማ እኮ አድርገሻል። እንዴ ሩት እንጃ እንደዚህ ሁሉ ምን አይነት ወሰድሽው? አንቺንማ የራሴ ላደርግሽ ይገባል። አሁን አመሰግናለሁ ሩት። አንድ ጥያቄ ልጠይቅሽ። ልቤ አንቺ ለትልቅ ነገር ስለተመኘሽ ላለፉት 3 ወራቶች አብረን ስንኖር አንድም ቀን ስለ ቤተሰቦች ስታወል ሰምቼ አላውቅም። እኔ ነኝ የሚያገባ ሰው ከሆነሽ እንዴ? እባክሽ ልጅ አግኝ። የድህነት አይነት ግለጭ ቤተሰብ ሁሉ ሲማጸን፣ እኔ ግን በልቤ ውስጥ የተሸከምኩት የፍጹም ቅን አሸንፎ ከዛ በኋላ ነው ማለት ነው ከፍጹም ጋር አብራችሁ የተሰደዳችሁት? ለመሰደዳስ እንዴት ማለት አልገባኝም። ገንዘብ አልነበረ። ታዲያ እንዴት ሆናችሁ? ስለ ሳውዝ አፍሪካ የሰማ የፍጹም ጓደኛ ማለት ዳንኤል አሁን አብሮ የጠፉት እሱ ሄድ ይላል። እንዴ አንቺን ትተው? ገንዘብ አልነበረንማ። ታዲያ እንዴት ሆናችሁ? አባቴ የአካባቢው ድር ገንዘብ ያዥ ነበር። ኦኬ። ያስቀመጠበትን ቦታ አውቅሰው ነበር። 6000 ብር አንቺ ከፍሶ ነበር። አም ሶሪ። በጣም ነው ማለት ነው። ግን ምንም ማለት ታዲያ አልፎልኝ ገንዘቡን በቶሎ መልሳለሁ ብዬ አስቤ ነበር። የሰው ሀገር ግን እንዳሰብኩ አይደለም። ሩት በጣም ለኔ ይቀላል ነው። እሺ ነገ ጠዋት ተነስተን ያለውን ብር ጠቅላላ እንልክላችኋለን። እሺ ይሄ ሊያሳስብሽ አይገባም። ይሄ ለአንቺ ከማደርገው በጣም ትንሹ ነገር ቢኖረኝ ነው። እሺ
በቃ ልትመለስ ወሰንክ ማለት ነው? ወደ አገር ቤት? አዎ እኔ ወስኛለሁ። የሚረዱን ድርጅቶችን አግኝቻለሁ። ምን ያህል ጥሩ ትምህርት እንደሰጡኝ፣ ከበሽታው ጋር አብረህ መኖር እንደምትችል በጣም ብዙ ነገር አስተምሮኛል። እንደሚረዱኝም ቃል ገብቷል። በጣም ጥሩ ነው ማሪ። ስለዚህ አገሬ ተመልሼ ለቀሪ ወገኔ ቀሪውን እድሜን ማስተማር እፈልጋለሁ። ማሪ ዛሬ እኮ አንተ በመኖር ነው እኛም ከእስር ቤት የወጣ ነው። በእርግጥም እንዳልከው ተጠንቀቀ ከበሽታው ጋር መኖር እንደምትችል በእርግጠኛነት እንደሚቻል ነው ነገር። እንደውም ከሀገሬ በመሰደዴ ተጸጽቻለሁ። በቃ ማሪ እንትን እያለን ነው ሶማሌ። እንግዲህ እግዚአብሔር ካንተ ጋር ይሁን። በጣም ነው የምናመሰግነው። በጣም ትልቅ ሰው ነው። በጣም ቴንክ ዩ። ወዳችኋለሁ። ጉድ ለሆነው እንደዚህ ደስተኛ ሆነሽ ማየት ነው። አንተ በጣም ልዩ ሰው ነህ። ልብን ብቻ ሳይሆን ህይወትንም ጭምር የምትገዛ ልዩ ሰው። እኔ ሁል ጊዜ እንደወድህና እንዳምንህ የሚያደርገኝ የአንተ እንክብካቤ ነው። ይህ ፍላጎት ጊዜ አንቺ እንደዚህ ደስተኛ ሆነሽ ማየት ነው። ክብርሽ፣ እባክህን ይሄ ደግነትና እንክብካቤ አብሮ የሚቆይ ይዘላለም። ጊዜ እንዳምነ የሚያደርገኝ ይሄ ነው። ሄሎ ሄሎ፣ ኢድ ሃፍ ዶር ላይክ ብሮ። ልጆቹ ተገኝተዋል። ስልኩን ዘጋው እንዴ? እና ምን ይሻላል? ምንም ችግር የለም። ከኔ ጋር ትሄዳለህ። ነገ ወደ ሳውዝ አፍሪካ እንሄዳለን። በጣም ነው የምናመሰግነው። ምንም ችግር የለም። እሺ፣ በጣም ነው የምናመሰግነው። ምንም ችግር የለም። ያው እህቴም ስላለች እዛ የሚያስፈልገው ነገር ታረግ። ምን ሆናል? ምንድን ነው ኤርሚ? ምንድን ነው አስቀየመች? ተገኘ ማለቴ መጣ። ማን? ፍጹም ሽት። የት ነው ያለው? ሳውዝ አፍሪካ ነው ያለው? ማን ነገረ? እንዲፈልግ የነገርኩ ሶማሌ ያገኘሁት ብሎ ደወለልኝ። ምን አልከው ታዲያ? እሷ ስለነበረች ምንም ማለት አልቻልኩ፣ ግን መደንገጥ የማ ታውቋታል። ለምን እንደሆነ አላወቀች። ሽት ስማ፣ አሁን መደወሉ አይቀርም። ምን ልበለው? ክብሮ ሩትን ፈልጋታል? አው ኤርሚ፣ እንደሌሎች ሴቶች እንዳትመስል። እውነት ልታገባ ተወስነሃል? ወስኛለሁ። እንደውም በቅርቡ አገባታለሁ። የምትፈልገው ይህንን ነው? አንተ የምፈልገው እሷን ማግኘት ብቻ ነው። በጣም ጥሩ።
ልጁን እዚያው ጫካ ውስጥ እንዲቀር አድርገዋል። ምን አልከኝ? በቃ እንዲቀር አድርገዋል። የእኛን ሰዎች ልከበታለሁ፣ እንዲያስቀረው ታደርገዋል። ሱማሌውም ቢሆን ከአሁን በኋላ ከደወለልህ እኔን አገናኝ። ኤርሚ፣ ሌላ የተሻለ መንገድ የለም። ሌላ ምንም አይነት አማራጭ የለም። ጆበርግ ገባ ማለት መገናኘታቸው አይቀር፣ ተገናኙ ማለት ደግሞ ይለያያሉ ብዬ አላስብም። እንጃ እንጃ ኤርሚ፣ ሩት እኮ በአሁኑ ሰዓት በእኔ የፍቅር ዓለም ውስጥ ነው ያለችው። እንጃ እኔ ሌላ ነገር ታስባለች ብዬ ፈጽሞ በቃ በውስጤ ምንም ነገር የለም። እንደዛ ካልክ ደግሞ ይምጣና ተመልክተዋ። አዎ ይምጣና የሚሆነው ልመልከት። በአሁን የሚያስቸግር ከሆነ አንተ ያልከውን አማራጭ ተጠቅመና አስወግደዋለሁ። ጥሩ። ምንም የመለወጥ ሁኔታም ሆነ እሱ መምጣቱን ማወቅን በፍጹም ለሩት እንዳትነግራት። ላሳውቃት እንደውም በተቻለ መጠን ስለ ሰርጓ እናግራትና የምትለው ኦኬ ከሆነ እሱን ተሯሩጠን እናደርጋለን። ጥሩ። ኤርሚ፣ ህይወቴ በአንተ እንዴት እንዳረፈች ታውቃለህ? ክብርሽ፣ እኔም ደረቴን ሳይሆን ህይወቴንም ሰጥልህ ወንድሜ። ያለንበት ሀገር ሳውዝ አፍሪካ መሆኑን ታውቃለህ። እባክህን ስገባም ስጦታም ጠንቀቅ በል። ኤርሚ፣ ጠላቶችን ሁሉ ድል የማደርገው በእግዚአብሔርና በአንተ ብልህነት ነው። እኔም ሁሌ አጠገብ መሆን ያስደስተኛል። እንሂድ በቃ፣ ና እንቀላቀል። ዳንኤል ነው። ዳንኤል? ዳንኤል ወንድምሽ? ዳንኤል? ወይኔ ልጅ ዳንኤል ተገኘልኝ። ምን ደስ ሲል የት ነው ያለው? አው ስሚ፣ ጆሃንስበርግ። ይኸውልሽ አናግሪው፣ ስለማላውቀው አድራሻው እሱን አናግሪው። አው እሱን ሲባቴ ሄሌን ጌታ ኤሊስ ፓርክ ዘይነው ታውቃለህ? አው ከዛ ገባ ቢሎ ያለ ምግብ ቤት አውቃለሁ። አው ይዛና። እሺ በቃ በአስር ደቂቃ ውስጥ ደርሳለሁ። በቃ ይመጣል ይሄቴ መጣ ቢሏል።
እንግዲህ ምናልባት አይታችኋት ከሆነ ሩት ማለት ቺነች እንግዲህ ተጣጣት ስልኬን የበፊት ነበር ማለት ነው። እንዴ ሲላት አንዱ ጋይዳ ነው። ለማንኛውም ቀላልነት ለማግኝ እቺ ልጅ አስተያየት የት መጥተህ አብረን ሮዝ ባንክ ሄደለት ነው እንዴ? ይሁን ልጅ አላሰየውሽም ከጥቁሮች ጋር የሚያወራ ከክብሮም ጋር? አዎ በጣም አጣም ብዙ ሱቅ ያለ በቃ አዳም ቅመጣ ብቻ ነው ሁሉን ነገር ያገኘዋል እሱ። አዳም ቅማ ነው ወይ? አዳም ቅማ የታወቀ ወሬኛ፣ ወሬ ከያዘ ጆሮን ደም በደም ነው የሚያገኘው። ስለ እያንዳንዱ ቤት እኮ ጠንቅቆ ሁሉም ነገር ነው የሚያውቀው፣ ሁሉም ነገር። ስለዚህ ምንም ስራ የለውም፣ አይለፋ አይደክም፣ ስራ በቃ ወሬ ድራይቭ ሲያደርግ ነው የሚውለው። እና ያለብችበትን ሊያውቅ ይችላል። ከማስረጃ ጋር ያቀርባል አሉ እንዴ? እናገኛታለና ያለችበት ኮንዲሽን ውስጥ ነው። እንዴት ማለቴ? በምን መልኩ እዛ ቤት ልገባ ቻለች ማለቴ? ህሊና ይህንን ለመመለስ ብቃት አለ ማለት ምን ማለት እንዳለብኝ አላውቅም። አልገባኝም፣ ግን በወራቶች ውስጥ አንተ ነኝ ብታገባ ገንዘብ ያሰከረኝ ይመስላል። እባክህ ለፍቅራችን ጊዜ ምስት። አንቺ እኔን ለማግባት ወስኝ እንጂ ማንም ሰው ምንም ነገር አይልሽም። ሰላምዬ፣ አይገርምሽም የሰው ልጅ መመሳሰል? በጣም እኔ እኮ እንዳየሁት ልቤ ስንጥቅ ነው ያለ። ቤትዬ ሙሽ ጉልበቴ ነው የተንቀጠቀጠ። ራሱ የመጣ ነው የመሰለኝ። ብቻ ይገርማል ሰላምዬ፣ ልዩነታቸው እኮ የኛው ብዙውን ጊዜ ዝም ስለሚል ብቻ ነው። ታውቂያለሽ? ወይ ብቻ ምን አይነት ስሜት እንደተሰማኝ አላውቅም። ፍጹም ተረብሼ ነበር። ወይኔ እኔ ራሴ ሳየው ስቅጥጥ ነው ያልኩት። ፍቃዱ በአካል መጥቶ አጠገቤ ቆመ ነው የመሰለኝ። ታውቂያለሽ? ለምን ይሁን ድረሳ ማይፈ ከመቃብር በታች እንኳን ሆኖ ሁሌ ለሱ ታማኝ እንደሆነ የሚፈልግ። እንግዲህ ሰላምዬ በቃሽ፣ ብዙ ጊዜ አዘንሽ ተሰቃየሽ፣ አሁን ደግሞ ራስሽ ልታዝናኝ ይገባሽ። ሁሌ ማጠገብ ያለ ይመስለኛል ድምፁ ጠረን። ሰላም አንቺ። ሰላም እንግዲህ ልጀምርሽ ነው። መቼም የሱን ትዝታ የሚያነሳ አይጠፋም። እሱ ራሱ በአካል መጣብኝ ቤቲ፣ በጣም እኮ ነው የሚመስል። ታዲያ ይሁና፣ አሁን ደግሞ ምን ልታረጊ ነው? ፍቄን እኮ ስናጣ ሁላችንም ማዝነናል። ለእኔም ምን ያህል እንዳጎደለብኝ ነው እኔ የማውቀው። ግን በቃ ሀዘን በቃ እንደዚህ ማክረር ጥሩ አይደለም። ጠብቃኝ ጠብቃኝ ስታጣኝ ተስፋ እንዳትቆርጥ ነግሬያት ነበር። ምንም አማራጭ አልነበራት። የኔ እሁት እንዲህ በቀላሉ የሚንሸራተት ልብ የላት። ገና ግንኙነታቸው ቢታወቅ። እባክህ ተረጋጋ። ለምን አየህ ምን አሁ ስንባል ብዙ ጊዜ ሴቶችን መርዳት የምንፈልገው ጭናቸው ስለመግባት ስለን ብቻ ነው። ያቺ የምትረዳ ሴት ደግሞ ምንም አማራጭ ከሌላት ሴትነቷን ተጠቅማ ህይወቷን ማሸነፍ ትፈልጋለች።
እኔ ሩት ግን እንደዚህ አይነት ሴት እንዳልሆነች ታውቃታለህ። በሚገባ አውቃለሁ። ግን ተቸግረህ ያደረጋ ከሆነስ? እውነት እኔ ሩት የሌላ ሰው ሆና ካገኘኋት ልቤ ይጠፋል። ዓለምን ሁሉ በጥላቻ እመለከታለሁ። እባክህን ፍጡር፣ አንተን ተስፋ የሚያደርጉ ቤተሰቦች አሉ፣ እነሱም አስብላቸው። አውቃለሁ አውቃለሁ። ሩትማ የሌላ ሰው አትሆንም እንዳለ አትሆንም። ነገ በራሱ ለሚፈጠረው ዓለም ጭንቅላታችን ያሳል ገብተናል እንበል። ማምሻ ምን ነው ሩት? የሌላ ሰው ሆነሽ አገኘሽው? ባይገርምሽ ክብሮም አሁን ለያዛት ቤት ያለው ፍቅርና ክብካቤ እጅግ ልዩ። እንደውም በቅርብ እንደሰማሁት ከሆነ ሊያገባቱን ላስበዋል። ይህን በምናወቅ ቦሬ ላይ በምናወቅ የሚባል ነገር ያለው ምን ያስቅሻል? ይህንንም በቅርብ ታየዋለሽ። ግን ለምንድን ነው ማወቅ የፈለግሽው? የልጅቷ ቦይፍሬንድ እዚኛ ጋር ነው ያለው፣ ሊያገኛት ይፈልጋል። ጭቅጭቅ እያደረገን ነው። አርፈ ተቀመጥ በይው። የክብሮም ነፍሰ ገዳዮች በመኪና ነው የሚወጡበት። አዳምቅ፣ መቼም አንተን አዳምቅ ያለ በትክክል ነው ያገኘ። እንዴታ! ክብሮም እኮ ናጠጣ ሀብታም ነው። እንኳን የሚወዳትን ሴት አይደለም ያገባች ሲሳጠር ነው ወክ የምትልለት። ስለዚህ አርፈ ተቀመጠሉት። እውነቴን ነው የምልሽ፣ ስንቶቹ ናቸው ሚስት አለን ብለው ከሀገር ቤት ብራቸው ጠብ አድርገው አስመጥተው ወርሳ ሙላት አለ ከሄዷ እንደጋ የምትታየው ወንዳይብስ። እውነትሽን ቢሆንም ግን ክብሩ ሜና ጠጣብታ ነው። ሴት ልጅ ማቀማጠል ያውቅበታል። ወጫ ቀዳዳ የላትም በለኛ። ምናልባት እንደ በረሮና ካወጣች በስተቀር ስልኳን ለማግኘት ሞክር። ከዛ ሁሉንም ነገር ከራሷ ሲሰማ ሊቆርጥለት ይችላል። ባይቆርጥለት ሰላምዬ፣ there is no choice። ምን ያመጣል? ወላጅ አመጣ ይችላል እኮ አለ ነው። አቤት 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 አቤት! የመጨረሻ ቆንጆ እኮ ነች ባክሽ። እኔ የሚልቃትም አይመስለኝም። አሁን ታዲያ ለልጁም ለእኔም እንዲቀና እንደው እንዳረግ የበርጫ በጥስኝና ወደ ጉዳይ ልሂድ። አንተ ደግሞ እንደው ሁሉ ነገር እንትን ባልክ ሰዓት ሳንቲም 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 ነው። ከየት ይመጣል ሳንቲም? ያው ሞዛ ሱቅ ሄደህ እንዳትቀበል። ደርሰው ብናል እኮ ሬዲ ኮስ ደርሰው ብኛል እኮ ነው ጋር በስማ ሊገሉን ነበር ማለት አይ ወደል አይደል በቃ አስቆምሽና ቁልፉን በሰላም ከሰጠሻቸው ሰጠሻቸው አስፈላጊም ከሆነ በቃ ሊገሉሽም ይችላሉ መኪና ኦርደር ከተሰጠ አይለቁትም መኪና ቁልፉን ከሰጣቸው ግን ያው በሰላም ይለቁታል ግን ለምን ማለት ደዛም ከሆነ ጥሩ ሁሉም ሽጉጥ ይዘዋል? ሁሉም ይዘዋል። በዚህ ጋማ አንዱ ምንም ነገር ለሱ ከመንገራችን በፊት እርግጠኛ ነው ማለት አም ቬሪ ኳቹ። በቃ ካልሆነ ሊነግራታለሁ። ሁሉንም ነገር ነግረት መገናኘት ከፈለቀች የሚገናኙበት ነገር ፈጥራለሁ። ካልሆነ ግን ዝም ማለት ይሻላል። የግድ ማወቅ አለበት። ሰላም፣ አሁን ገብተሽ ብታየው ልጁ እያለቀሰ ነው። ስለዚህ የግድ ማወቅ አለበት ባይ ነው። እኔም ይሻላል ባይ ነኝ። ምክንያቱም ሰላም ይሄ ያለ ነገር ነው ይችላል። እንደውም ልክ እንዳየችው ጥምጥም ነው የምትልበት ስለማታቋት ነው አይመስለኝም ዳንዬ። ምክንያቱም የዚህን ሀገር ውሃ አትጠጣ፣ ገንዘቡን ደግሞ አትቁጠር። ጨዋታው ሽቅድድም ነው፣ ካለው ጋር ማምለጥ ይለዋል።
ለማንኛውም ከፈለጋችሁ እሱ ጋር ሄሎ። እሺ አጅሬው እንዴት ነህ? ምን ተገኘ ደግሞ ስለሷ? ፍጹም ነው የሚባለው? ከሷ ነው የሰማሁት። አዎ ምላ ብዙ ጊዜ ፈልገነው ነበር አላገኘነውም። እንዲነጋገሩን አረጋቸዋል። ኦኬ አትጥፋ። አረ እመጣለሁ ምን ችግር የለም። ቻው። አርፈ ተቀመጥ ወልሽ። ምን አለ? ምን አይመስለኝም። ለገባቱ ላስባል። በቃ አሪፍ ነው። ወል ምን ማድረግ አይቻልም። ሲመጣ ነገሩት ረው ይጀራል። አሁን ምሽብኝ ተናገሩ። ናደ ተለመደው እንግዲህ እንዳትረሱ። ስቆመጣለሁ። ቻው በሉ። ቻው። ምን አልክ ታዲያ? አየህ እንዳይገናኙ የምናደርግበት መንገድ አንድ ብቻ ነበር። እዚያ ቦርደር ውስጥ እንዲገር ነገር ነበር። አንተ ገና ይሁን ማለት ኤርሚ፣ እኔ እንደዚህ መቼ ፈጥኖ ይመጣል ብዬ አስቤ ነው እንዴ? ያንድ ለሊት ጉዞ መሆኑ ረሳው እንዴ? እሺ እሱን ተወናው። ምንድነው ማድረግ ያለብን? ሩትና ፍጹም እንዲገናኙ መፍቀድ ወይም አለመፍቀድ። አለመፍቀድ እንችላለን እንዴ? አሁንም ያለው አማራጭ አንድ ብቻ ነው። በፈጠረ ዳግም ስለመደል አታውራ። ፍቅሬ በተን በደም የተዘራ እንዲሆን አልሽ። ህይወቴን በሙሉ የሌላ ነፃነት ምንፍገኝ ስራ መስራት አልፈልግ እንዴ? እኮ ወስናት አይደል? ወይም ደግሞ ይገናኙና ራስ ወነሰኛ እንደምትወደን መልከታት። አዎ ይምጣና ሁሉ የሚፈጠረው ልወቅ። ኤርሚ ግን ተመጣጣ ማለት ነው። መልቀቅ በር ከፍቶ ማሰናበት። አዎ ይቻለኛ አይመስለኝም። ፍጹም መጋባቱ ምን አለች? እሱ ሀሳቡን ካላስቀይራት እሺ ብላለች። አይዞህ ምንድን ነው አንተ እኮ ከማንም በላይ ነህ። ደግሞ ለሷ እመነኝ፣ ከማንም በላይ ነህ ለሷ። እውነቴን ነው የምልህ። I wish that እነዚህ ሰዎች ሆስፒታል ሄድን ብለው የት ገቡ? ምንድን ነው ንገርም። ሰው ሆስፒታል ደውለው በዛ ወደ ቤት ሄደናል። አንተንም ሆነ ክብሮም ስለምንፈልጋችሁ በጊዜ ኤርሚ ሰምተው እንዳይሆን ብቻ። ምንድን ነው የሚሰሙት? አንተ ደግሞ ዝም ብለህ ትጨናነቃለህ እንዴ? ሰርፕራይዝ ነው የምናደርጋቸው ምናምን አሁን በጊዜ እንድትመጡ ብለዋል። ቶ በቃ ኤርሚ አንተ የዋህ ነው። በቃ ሰምተው ነው። ሳውዝ አፍሪካ ውስጥ ወሬው በሰከንድ ነው የሚደርሰው። ሽት ሰብስብ አለት ነገር ነው።
Don't tell me that. Zahir kane gar yaar. እንደማገኝሽ አውቅ ነበር። የኔ ቆንጆ በእምነት የታሰር ቃሌን አክባሪ መሆኔን ታውቂ የለ። እግዚአብሔር ይመስገን አምሮብሻል። ለምን ጌታ ሆይ ለምን? ፍጹሜ የምንገናኝ አልመሰለኝም ነበር። ላንቺ ያለኝን ፍቅር ታውቂያለሽ። እንዴት ብዬ ካንቺ ውጪ መኖር ይቻለኛል? ፍቅር በመስዋዕትነት የተሞላ መሆኑን ታውቂ የለ? አውቃለሁ የኔ ጌታ። ለምንድን ነው የምታለቅሽ? ከእንግዲህ ለሰኮንድ ከአጠገብሽ አርቅ። ስቃይንም ፍቅርንም የምችለው አንቺ አጠገቤ ስትሆኝ ብቻ ነው። የኔ ጌታ ፍጹም አይዞሽ፣ አሁን ተገናኝተናል። በእግዚአብሔር ሁሉም አልፏል። ከእንግዲህ ማንም አይለያየንም። የረዱሽ ሰዎች እስካሁን አንቺ ጋር ነበረች። በጣም ነው የማመሰግነው፣ በጣም ነው የማመሰግነው። እንደምትረጃት ቃል ገብተሽልኝ ነበር። ኤርሚያስ ፍጹም፣ አየህ ዳኒ እግዚአብሔር ምን ያህል ከኛ ጋር እንደነበር አየህ። ሌል ነበር። እግዚአብሔር ከኛ ጋር ነው። በቃ የምትፈልጊው ነገር ካለ ነገ መተሽ ትወስጃለሽ። አሁን ግን እንሂድ። Lead. ምንድነው ሁሉም ዝም ያለውት? ንገራቸው አንቺ ከኔ ጋር መሄድ እንዳለብሽ። አስረጃቸው ምን ያህል እንደተነፋፈቅን። ፍጹም ማለት ላንቺ ማን እንደሆነ ንገሪያቸው። አልችልም። ያ ቃል የሚገባኝ እኔም ብቻ ነው። ፍጹም ያንተ ማን መሆን ለእኔ ልብ ብቻ ነው የሚገባው።
ለምንድነው ማትችዩ? ለምንድነው ማትች? ለምንድነው ያየሽ? ለምንድነው ያየሽ? ምን ልትነግሪኝ? ኖ ኖ እሱ ምን? አንቺ ምን? ኖ ምን ላድርግ? ያላስፈለግኩ ቦታ የለም። እኔስ የት ልውደቅ? ኖ በሰው ሀገር ላይ አንድ ቀን እንኳን የምትበላው እንጀራ ያሳስባል። የት ብዬ ልፈልግ? ፍጹሜ፣ በፈጠረሽ በፈጠረሽ አንድም ክፉ ነገር እንዳይወጣሽ። ዳሪ እኮ ስለኛ ፍቅር ሲል ቢሞትም አብሮ ይሞቶ ነበር። አብሬያችሁ ብቃች። ለምን እኔ ቆንጆ ለምን? ያው ዛሬ ከስቃይ ድነሽ አገኘሁሽ። ዋናው መገናኘታችን ነው። እኔና ባንቺ ፍቅር ውስጥ የሰኮንድ ያህል ክፍተት የለም። ፍቅራችን ገና በልባችን አልከሰ። በፈጠረሽ ፍጹሜ፣ እባክህን ዛሬን ተወኝ። ለምን ለምን? እኔ ቆንጆ ዛሬ ግን አልችልም አልችልም። ፍጹሜ፣ በልጅነት እንጆች አድጌ አቅፌ ያሳደግኩት ፍቅሬ የፍቅር ልብሽ ነው የከፈትኩ ነ ስለ ፍቅራችን የትም ወድቄ ተንከራትቼ ብመጣ ምነው እጆች ሳያቅፉኝ ቀሩ? ምን አስነክተው ጠበቁኝ? እኔ ቆንጆ ይቅርታ። ኤርሚያስ እባላለሁ። ነገሮች ሁሉ እንደምታስባቸው አይደለም። ምናልባት አላቅም፣ በሂደት የምትቀይሩት ነገር ካለ አላቅም። ግን አሁን ሩት አብራ አትሄድም። የፍቅር አምላክ አገናኘን። ስልሩት በእኔና በአንቺ ፍቅር መሀል ሰው ገብቶ ምላሹን ሰጠኝ። እውነት ነው። ዛሬ እነዚህ የናፈቁኝ አይኖችሽን አጠገቤ አድርጌ አልመለከታቸውም። እጆችሽን ይዤ እንደ ልጅነታችን አልሄድም። ፍጹም፣ የሆንኩትን ሁሉ ብነግርህ አትፈርድም? እኔስ እኔስ አንቺን አገኛለሁ ብዬ አልነበር? በእስር ቤት ውስጥ ስሰቃይ አንድ ቀን እንኳን ሞቴን አስቤ አላውቅም ነበር። ዳግም ተገናኝተን ስለሚኖረን ፍቅር ነበር ማስበው። አንቺንም ገንዘብ አጣለልሽ። ገንዘብ ፍቅርሽን እንግዳ ስርሳሽ ተደርገት ይሰጣል ነው ይሰጣል። በፍጹም የገንዘብ አይደለም፣ እመነኝ። ፍጹም የገንዘብ አይደለም። የፍቅር ከሆነማ የፍቅር ከሆነማ ዛሬስ ለአንቺ ከኔ በላይ ማን አለ? ማከን እኔ ይሄ ጨልፋት ነው የምትሄድበት ብታል። በፈጠረ ይህን ፍቅር ሰብረህ በፍቅር ልትሞላት እድሜ ልካችንን ስንገነባ ይኖር ነው። ፍቅር የትላንትና ፍቅር አይደለም። ዳኒ ንገረው ዳኒ፣ አንተ እንኳን ለዚህ ፍቅር የከፈልከውን መስዋዕትነት አስረዳ። እባክህ እሺ በለኝ፣ ረጋ በል እባክህ። ተረ እሷን ካጣሁ ሰው አልሆንም፣ እጎዳለሁ። ተረ አልሆንም። ፍጹሜ በፈጠረ እንደዚያቱ ምን አስነክተው ጠበቁኝ? እኔ ቆንጆ እባክህ እሺ በለኝ። ማን አለው ብለሽ በሰው ሀገር ላይ ጨከንሽብኝ። ሁሉንም ነገር ለአንቺ ስል ማጣቴን ታውቂ የለ። እንግዲህ ከአንቺ ውጭ የሆነው ህይወቴን ምን ትርጉም? የአንተስ ድካም
ድካም ዳን ያንተስ ድካም ሄዳለ እሺ በለኝ ዳን ያንተ እሺ በለኝ ህይወቴ አንቺን ካገኘሽ በኋላ ምን ያህል ደስተኛ እንደሆነሽ ማቀው ነው ብቻ ነው። ይሄን ደስታዬን ደግሞ ማንንም እንዲነጥቀኝ አልፈልግም። ሁሉም ነገር በቶሎ እንዲሆን ፈልጋለሁ። ልጅ፣ ሰርግ፣ ሁሉም ዛሬ ቢሆን ደስተኛ ነኝ። ይሆናል፣ እመነኝ፣ ይሆናል። ግን ፍጹም ራሱን መሆን እንዲችልና እኔን እንዲረሳኝ ለነግረው የምገባው እኔ ብቻ ነኝ። አንቺ ጠንካራ ካልሆንሽ ጠነክር አይችልም። ይህን የምታደርጊው ከሆነ መሄድ ትችያለሽ፣ ግን ይህንንም የምታደርጊው ለአንዴና ለመጨረሻ ጊዜ ነው። ጠንካራ ሁኝ፣ ላናግረው ቃል እገባለሁ። ገንዘብን በተመለከተ ልንረዳው እንደምንችል ንገሪው። እሺ ክብርሽ፣ በቶሎ የዛ ሀሳብ ስለምትረዳ ለአንተ ያለኝ ቦታ ልዩ ነው። ሰላም። እንደተለመደው እምቢ አለ። አንቺ ስለሚፈራጅና አንድ ብለው ዛሬ ዝም አንለው። አይ ሰላም፣ የኔ ወንድ ልጅ እንዲህ ሲሆን ያመኛል። ልጁ እኮ ስደት እስከሚገባ ነው። ሲገባ እኮ ይተዋል። አናግረውና ግን ምንድን ነው የምለው? እንትን ያንቺ ይሻላል። ደግሞ ልንገርሽ ምን እንደምትይ፣ ይህ ሁሉ መጨመናነቅ ለአንድና ለሁለት ሳምንት ነው። ወጥተሽ አናባ ግን ስትጎትት አይደለም ፍቅር ህይወት ያስጠላል። አላማረብሽ። ስም ስም ሰላም እንዳትረሹ። ምንም አንቺ እንደምታስነት ነው። አላማረብሽ። ሶሪ አስደነገጥኩ እንዴ? ምን ነው አልበላም ብዬ እኮ ነበር። ለምን እንዴት ሆናል? ያለህ እኮ ብርድ ላይ ነው እንዴ? በቃ አናገርከት አልሆነም። ለምን ራስን ትጎዳለህ? አይ ሰላም፣ ዛሬ እንደ ቀልድ መለሰችልኝ አሉት። ህይወቴ እስትንፋስ ነበረች። ሰላም ምን ልበልሽ፣ እኔ ለፍቅር እንጂ ለጥላቻ የሚሆን ጥንካሬ የለኝም። ይህ እኮ የሰው ሀገር ነው። ነገ ስራ መጀመር አለብህ፣ ራስህን መለወጥ አለብህ። እንዲሆነ እስከ መቼ ነው? ይገባኛል ሰላም። አንቺና ወንድምሽ ባትኖሩ ኖሮ ሩትማ ህይወቴን ሜዳ ላይ ጣው ነበር። እግዚአብሔር ብድራችሁ ይክፈል ስላደረጋችሁልኝ ነገር ሁሉ። እሺ ይሁን። ምኝኝ ሰላም፣ ሩትማ ጨክና አትቀርም፣ ትመጣለች። ግን ካልመጣችስ? እኔ እንጃ፣ እኔ እንጃ። ያንን ማሰብም አልፈልግም። እኔ በላይ አምናት ነበር። ተመልከት፣ አሁን ግን ሌላ ሴት ነች። ለጊዜ የማይቻል ይመስለናል እንጂ የእናት ሞት እንኳን ይቻል የለ እንዴ? ልክ ነሽ ሰላም። ግን ሩት እኔ ላይ አትጨክም። እሺ ለአንዴና ለመጨረሻ ጊዜ ላናግራት።
እውነት ይህንን መለየቱን ፈልገው ከሆነ እንድታናግራት ሁኔታዎችን አመቻቻል። አሁን ግን ተነሰራት እንብላ እንሂድ። ሰላም ፕሊዝ። እንዴ በፍጹም አይሆንም፣ ተነስ እንሂድ። ምን ሆነሻል? ፍትሽ ትክክል አይደለም። ምንም አልኩ፣ ግን አንድ መጥፎ ዜና አለኝ። ከእንግዲህ መገናኘት ለእኔም ለአንተም አደገኛ ነው። ለምን? በቃ ምንም አይጠቅመንም። የየራሳችን ኑሮ መኖር አለብን። በሳምንት አንዴ ባይሽ ይከፋሻል። አልችልም። ለምን? ለምን ብለህ አትጠይቀኝ። ክብሮም አልፈለገም። ያንተንም ህይወት አደጋ ላይ መጣል አልፈልግም። ምን አይነት ሰዎች እንደሆኑ ሰምቻለሁ። ሩት፣ አንቺ ሌላ ነገር ውስጥ አትግባ። እኔ እንኳን ባትሆን ያንቺን የምነግር ይገባል። ስለ እኔ ህይወት ማሰብ አቁም። ከዛ መከራና ስቃይ ውስጥ ወጥቼ አንቺን በመፈለግ የጥላሽ ለምንድን ነው እንደዚህ ምትሆን? እውነቱን ልንገርህ፣ የሚለወጥ ነገር ይኖራል ብለህ አታስብ። በፈጠረ የራስህን ኑሮ ለመኖር ውስጤን ታውቂ። አንቺ ሲያመልክ ለኑሮ ልቤ ምን ጠርንሽ? ለለመደው ግን ማስታገሻ ምን ይሁን? እኔ ቆንጆ፣ እኔ አንቺን በማጣቴ ውስጤ የሚሰቃየው ስቃይ አንቺን አይሰማሽም? ይሰማኛል። ኔ ይወድ ግን ምንም ላደርግ አልችልም። ተሳሳትኩ። የማትመጣ መሰለኝ። ቀኑ በረዘመ ቁጥር የቀረ መስሎ ይፈራ ነገር በጨለመብኝ ሰዓት አንተን አጣሁ። ከፋኝ ፍጹም። ምን ላድርግ? መጠጊያ እንደሌለኝ ታውቃለህ። ይገባኛል። መጠጊያ ስፈልግ ከሰው ልብ ውስጥ ወደኩ። እኔንም ጣሉኝ፣ ተሸንፈ። ምን ላድርግ ፍጹም? ይገባኛል። እኔ ቆንጆ፣ ዛሬ ግን ተገናኝተናል። ዛሬ ግን እኔ መሸሸጊያ ለሆንሽ መጥቻለሁ። ፍቅራችን በልባችን ግን አልከሰ ደርሽበታለሁ። ዘግይተናል። በመከራ ቀን አንዱ ቀን ይረዝማል። በሰው ሀገር ደግሞ ሰዓት እንኳን የቀን ያህል ነው። እኔ ቸኮልኩ። እኔ በቶሎ አጣሁ። ግን ስንት ወር ሙሉ አልቅሻለሁ፣ ስንት ወር ሙሉ አንብቻለሁ ፍጹሜ። በመጨረሻ ዛሬ የሚያስገድድሽ የለም። ዛሬ ምን ላይ ትቻለሽ? ትላንትና ጫካ ውስጥ በተቸገርንና በተሰቃየን ሰዓት ፍቅራችንን ከመካት ውጭ መች ፈራ? ዛሬ መፍራት የለም። ዛሬ ምን ላይ ትቻለሽ? ማንም አያስገድድሽ። ለምን ለምን ቆጭ አገባለሁ? ምንድን ነው ማግባት? ምንድን ነው የምታገቢ? እንዴት ነው ሁሉም ነገር እንደዚህ ፈጣን የሆነው? ኖ ለምን ማግባት? ለምን ሩት? ለምን ሰዓት ብዙ ነገር አድርጎልኛል።
በእኔና ባንቺ ልብ ውስጥ የገነባነው ፍቅር እንዲህ በቀላሉ የሚፈራርስ አይመስለኝም ነበር። ክብሮም ጥሩ ሰው ነው። መሆን የምትፈልገውን ነገር ሁሉ ይሆንልሃል። አዎ፣ የሴት ልጅ ፍላጎት በፍጥነት ይገባዋል። በተንጣለለ ቪላ ውስጥ ስለሚያኖርሽ ይገባዋል። እኔ ግን ትላንትና ለአንቺ ፍቅር ስል ጫካ ውስጥ ሞቼ ነበር። ሞት ሞት እየሸተተኝ እንኳን ራሴን ለሞት አሳልፌ ሰጥቼ አንቺን አድኛለሁ። ያ ግን ለአንቺ ፍቅር አልነበረም። አውቃለሁ ፍጹሜ፣ እኔም እኮ ለአንተ ፍቅር ያሉ ሞት የለም ነበር። ዛሬ ግን ባልጠበኩት መንገድ ሁሉም ተለወጠ። ወደሽዋል። በቃ ይገዛል። ግን እኮ አብሬ ልቀር ይሄ ነበር። አንቺን ከሞት ላድን ነበር። አንቺ ግን ልትገኝ ተዘጋጅተሽ ጠበቅሽ። ሳላውቀው የወደድኩት የተሰበረ ልቤን አሸነፈ። እንዲህ በቶሎ የሚለምድ ገለልሽ አይመስለኝም ነበር። በሌላ ነገር አታስበው ነው? በጣም ነው ለይ ምሳሳለት ገናሽን አሳልፈሽ ሰጠሽው። እኔ በፍቅር ሳይሆን በፍቶት አሰክረሽ አይተሽው የማታውቂው ዓለም ነበርና ተሸነፍሽ። በፍጹም እንደዛ አይደለም። እንደዛ አይደለም ነው። ካልሆነም ለገንዘብ ገንዘብ እኮ ነገኛ ሰርተን የምናገኘው ነገር ነበር። ብዙ የማይ በፊት ግን የምትነግሪኝ ነገር ሁሉ የሚገባኝ እኔ ብቻ። እሺ፣ ምን አድርጌ ፍጥነሽ ሌናስ ፍቅራችን ማስ በጣም ዘግይተሃል። አልዘገይም፣ ከሞታ ብቻ በእስር ቤት ውስጥ ስስቃይ መጽናኛ ያንቺ ነበር። ምን ላድርግ እዛ መከራ ውስጥ እንዴት በርሬ ነበር። ታውቂያለሽ፣ ገንዘብ የለኝም። ያንን የከፋ ቀን ዛሬ ብለስ ከሆን ማሰብ ይከብደኛል። አይገባሽ ብሉት። ቢገባሽ እንዲሆነች አጠብቅኝም ነበር። ያን ያህል በኔ ፍቅር ላይ ቆርጠሻል ማለት ነው። ፍጹም የሚለወጥ ነገር ይኖራል ብዬ አላስብም። በዛ ላይ ርኩስ ይውሻች እባካችሁ ይቅርብ። ክብርሽ ለመጨረሻ ጊዜ ይቅርብ። ለመጨረሻ ጊዜ አንተ ስታስ ስሙ
እባክሽ እባክሽ ክብርሽ ሱንንም አያውቅም። ኖ ኖ እንቺ እንቺ ራስሽን ከዚህ ውስጥ አውጪ። በቃ ስሞት እባክሽ እባክሽ በለኝ። ሳያውቅ ባለማወቅ ይሆናል ያደረገው። ሳያውቅ ይሆናል ክብርሽ ሱንንም አያውቅም። ስሚ እንቺ አንቺ የኔ መመታት አታወቅሽም? መጣችሁ? ችግር አለ? እንዳትጎዱት ባይሆን አስፈራሁት። ለምን ክብርሽ? የታል ያደደብ ሷ አስቀመጠች ጎረምሳ ነው። ምን ለማለት ፈልጋ ነው? እኛ ምንም የምናቀው ነገር የለም። ስልክን ተውና በኋላ ደውልን ቀራለን። ስሚ ከገባበት ገብቻ አውጣዋለሁ። እሺ ከዚህ እዚህ ታውንስ ባገኘው አፍንጫው ነው አውልቅለት። እሺ አይዞሽ ትንሽ ይቆም ትንሽ ደብ አያ የሴት ልጅ ክብር የማይገባ ትንሽ ቁጭ በይ። ኖ እኔ አላቅም አይለቀውም። እኛ ደግሞ ምንም ማድረግ አንችልም። ከዛሬ ጀምሮ ቤት ይፈልግ። አንድም የሚያውቀው ሰው እንኳን የለም። እንዴ ወጥቶ ይሰራል ይሸጣል። እስከዛ ሴት ተቀምጡ። ቤት ይከራያል፣ ከሱቅ እየመጣ እቃ ይወስዳል። በዛ እንረዳዋለን። ቤት ሌላ መንገድ አይታይሽም? ምን አይነት መንገድ ማለት ይህ ልጅ ህይወቱ የሚስተካከልበት በጥላቻ የተሞላ ልቡ ዳግም ፍቅር የሚዘራበት መንገድ። ቆይ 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 ሰላምዬ ንገሪኝ እስቲ ወደሽዋል? ቤትዬ ቶሎ የሚለምደው ልቤ ወድቸዋል። ሰላማችንም አሰቃየሁሽ። ሩት ዛሬ ሩት ሌላ ሰው እንደሆነች አወቅኩ። ከእንግዲህ ፍቅር ምንድን ነው? ለምንድን ትሆናለህ?
አይዞሽ አይዞሽ። ያንም ሩት ስታውጪ ሲሳሪ ነው ተጠፋቀው። ታምነኛል ለፍሱ እነዛ ተስታውጪን ዛሬ አንተ ቀሰቀስካቸው። መጠንከር እንደነበረብኝ አውቃለሁ። ለኔ ከሱ ውጪ መኖር ማለት ሞት መስሎ ነበር። የምትፈልገውን ነገር ሁሉ ጠይቀኝ። ምንም ነገር ላደርግልህ ዝግጁ ነኝ። ሰላም፣ እስከ ዛሬ ያደረግሽው ይበዛል። አይዞህ። እሺ ሰላም፣ በጣም አመሰግናለሁ። ሰላም፣ አንድ ነገር እሺ በል። ምን? ሰላም፣ ከኔ ጋር ክፍለ ሀገር እንሂድ። እዚህ ከተማ ውስጥ ለእኔም ሆነ ለአንተ መታየቱ ለህይወታችን ጥሩ አይደለም። ባይሆን ነገሮቹ ሲረጋጉ ትመጣለህ። ለአንተም ቢሆን ትንሽ ራቅ ማለቱ ይሻላል። ቻው፣ ደህና ደር። እሺ ብሏል ቤቲ። ምኑን? ክፍለ ሀገር ልሂድ። በቃ እዛ ሂድና ትንሽ ራ። ስራም ቢሆን መኪና ያግዘዋል። አዎ ለሱም ቢሆን ይሻለዋል። ትንሽ ከአይኗ ሰላም ሊሆን ይችላል። በቃ ትኬት መቁረጥና ነገ ሚኪ እንዲቀበለው ማለት ነው። ከኔ ጋር ነው የሚሄደው። ዶንቴን ሚዛል። እውነቴ ነው ቤቲ፣ ትንሽ ጊዜ አብሬው መሆን እፈልጋለሁ። ይህን ልጅ ወደሽዋል? የቀዘቀዘ ልብ እኮ ነው ያለው። እኔ እንጃ፣ እኔም አላውቀው። ከልቤ ብቻ ሳይሆን ህይወቴም ስሜት ሲዘራ ይታየኛል። ምን ማድረግ እንደምችል አላውቅም። ቶሎ ቶሎ አብሬ መሆን እፈልጋለሁ። ወይ ሰላምዬ፣ በቃ ወደሽዋለሁ። መሆኑ ነው ፍቄን ቶሎ ቶሎ ያስታውሰኛል። ጥሩ፣ በቃ ሰላምዬ፣ ይዘሽው ሂጂ እና የሆነው እናያለን። ሰላምዬ፣ መቼም አንቺ አድርገሽ እንደምትመለሽ እርግጠኛ ነኝ። ነገ ማታ ነው ከምትሄዱት። በጣም የተደሰትኩት በለውጥ። ሚኪም በጣም ጥሩ ልጅ ነው። አዎ በእውነት በጣም ነው ያስደሰተኝ። እንዲያውም ዛሬ ማታ ኦቨር ስንወጣ ታየዋለህ፣ ምን አይነት ልጅ እንደሆነ ይበልጥ ታየዋለህ። ሰላም፣ እንዴት ብዬ ልጠይቅሽ? ጠይቀኝ። የምትፈልገውን እኮ ላደርግልህ ቃል ገብቻለሁ። ፈራ ፕሊስ፣ አትፍራኝ። ለሩት ልንደውልላት ይችላል? እንደውልላታል፣ እንደውልላታል።
እዚህ ሀገር ላይ ለሰርግ ከፍተኛ ፉክክር አለ እና እኛም በከፍተኛው መዘጋጀት አለብን። ጥሩ ሩት፣ የቀረን 2 ሳምንት 2 weeks left now. ኦኬ ሩት፣ ደስተኛ አይደለሽ ማለት? በምኑ? እኔም በማግባትሽ። ሁለት ሳምንት ለቀረው ሰርግ እንዲህ ብለህ ትቀኛለህ? ለክብርሽ ሩት። ሌቦች እየተከተሉ ነው። እየተከተሉ ሌቦች ሩት። እኔ አላምንም። መቴ በቃ ቻው ቤቴ ቻው። ስማ ሰላምዬ፣ እኔ ከእንግዲህ የማረባ ሴት ነኝ። ትናንት የሚያፈቅር ልቡን አድምቼዋለሁ። ሲማጸነኝ አልሄድኩም። የኔ የሞተ ልብ ከእንግዲህ ለእሱ የፍቅር መዝሪያ ሊሆን አይችልም። ከእሱ ጋር ያሳለፍኳቸውን እነዛ ወርቃማ ጊዜያት እንደገና ማምጣት አልችልም። ብፈልግም አላገኛቸው። ለእኔ ይበልጥ የስቃይ ቋጠሮ ይሆኑብኛል። ሰላም እያ አድምጭኝ ሰላም። ፍጹም የስንት ጊዜ ህይወቱን ሰጠኝ። እኔ የነፈኩትን ፍቅር ፍለጋ ዛሬም ሁሉም ሲተወኝ ከወደኩበት ያነሳኝ እሱ ብቻ ነው። ይህን የፍቅር ሰው ምን ላድርገው? እንዲሆኜ ባልቀር ይህ እኮ ፍቅርን አይገድበውም። አሁንም ማፍቀር ትችያለሽ። ፍጹም እኮ ያንቺ እንዲህ መሆን ከፍቅሩ ላይ አንዳችም የቀነሰው ነገር የለም። አውቃለሁ ግን ለምን? እኔ አውቃለሁ ነገ ሞታለሁ። ፍጹም መስራት መቻል አለበት። የእሱን እጅ የሚጠብቁ ቤተሰቦች አሉት። ብዙ ኃላፊነት አለበት ሰናምዬ። እኔ ይበቃዋል ራሱ መኖር መቻል
እዚህ ምድር ላይ ካሉ ነገሮች ሁሉ ውስጥ በልቤ ያለው እሱ ነው። ግን ተሳሳትኩ። ምንም ማለት እኮ አይደለም። ዛሬም እንዲከፋኝ አይፈልግም። ፍቅሩ መሸከም ከምችለው በላይ ነው። ሰላም በወደውም ባፈቅረውም ከእንግዲህ ለሱ የሚሆን ገላና ልብ የለኝም። ፍጹም የጥሩ ልጅ ነው። በእውነት አፍቃሪ ልብ ያለው። ደፈርሽኝ አትበይኝና ሰላምዬ፣ ለእኔ ስትይ እርጁ። የምልሽ ይገባሻል ሰላምዬ። አንቺም ለሱ ጥሩ ባትሆኝ ኖሮ አልፈሽ ተርፈሽ ሌላ ሸክሙ እኔን ባልተሸከምሽ ነበር። ከቤቲ ጋርም አንዳንድ ነገሮች ስንጫወት እንደምትወጁ ነገረች። እኔ ከህሊናዬ ወቀሳ ፍጹም የምድ ነው። ይበልጥ ሰላም የማገኘው ሰላምዬ ፍጹሜ እኔን የምትተካ ብቻ ሳይሆን ከእኔ የተሻለች አንቺን ካገኘ። የምልሽ አዎ፣ ውስጡ ያለውን ስሜት ለማወቅ ብዙ ጊዜ አልፈጀብኝም፣ ግን በዚህ መልኩ ምንም ነገር ልለው አልችልም። አሁን የሁላችንም ሀሳብ አንቺ ነሽ። ስለ ሌላው አትጨነቂ። ባየሁት ቁጥር ግን አንጀቴ ይላወሳል። እኔ ከቶ እንዴት የሱ ንጹህ ፍቅር መሸከም ይቻለኛል? አይዞሽ በቃ እሺ። ከምንም በላይ እወደዋለሁ። ትላንት የሰራሁትን እሱ ቢረሳውም እኔ ግን አረሳው። ከህመም ይበልጥ ያሰቃየኛል። እሺ በይ በቃ እሺ እልሻለሁ። በቃ ምን ላድርግ ሰላቢ? አሳዝነ ሁሌ ጭብጥ ብሎ ሳየው አጠገቤ ተቀምጦ ሲኮራመት ሰውን ሁሉ ሳይ ሲሳቀቅ ማየት አልቻልኩም። ማየት አልቻልኩም ሰላም። አንድ ቀን ወደፊት ግን ንገሪው የእሱን ፍቅር መሸከም አቅቶኝ እንደነበር አንድ ቀን ንገሪው። ሰቃሽ ሩት ዛሬ ብርድ ነው አይደል? አዎ በጣም ይበርዳል። እስቲ በደንብ አልብሳ። እሺ እሺ። እኔ ቆንጆ ትኝት ብዬ መዋል እፈልጋለሁ። እሺ ቆንጆ። አይዞሽ። አመሰግናለሁ። ዳኒ ደህና አደራችሁ? እግዚአብሔር ይመስገን። እንዴት ነሽ? ደህና ነኝ ዳኒ። በእውነት ጥሩ ለውጥ ይታይብሻል። እግዚአብሔር ይመስገን። አሁን ወደ ስራ መሄድ ነው። በአምስት ስመለስ ኮራላል። ዛሬ ፍጹም ስራ ይሄዳል። አንቺን ትቼ ነው ሩቴ? ፍጹም እዚህ ይሆንልሽ። ግድ የለም እኔ ደርሼ እመጣለሁ። ዛሬ እንደምታዩት ብርድ ነው። መተኛት ነው የምፈልገው። ብትተኝም አይሆንም ፍጹም። እኔ ምን ሆናለሁ? ካልጋዬ መውረድ አልችልም። የምልሽ የሆነ ነገር ብትፈልጊስ? እሺ በለኝ። የምፈልገው መተኛት ብቻ ነው ሩቴ። ፍጹም ሂዱ ሂዱ። በቃ ይሄኔ እየጠበቋችሁ ነው። ሂዱ ፍጹም። እንዴ ጨዋት ለምሳ ምን ይዤልሽ ልምጣ? ደስ ያላችሁ። ዛሬ ሁሉንም እበላለሁ። ከተኛው ግን አትቀስቅሱ።
ይዤልሽ መጣለሁ። የከፋ እንደሆነ አውቃለሁ። ፍጹም ይህን ሁሉ የማደርግበት አንተ ስለሆነ ነው። እባክህ ፍጹም ይወዳል፣ አፈቅራለሁ። ይህን የማደርገው ያንተ ነው። አንቺ ሩት፣ ለምን ሰላም፣ ለምን ዳኒ አትቀስቅሶ ይብላል። ገላሽ ላይ ላስቀምጠው። ተነሽ አንቺ ሩት ተነሽ፣ ስንት ጊዜ ትጨክኝብኛለሽ? አንቺ ሩት ተነሽ ተነሽ፣ አንቺ ሩት ተነሽ። የናፈቀኝ የሚሞቅ ገላሽ ተነሽ። ብቻሽን ይህንን መንገድ አትችይ፣ አታለለች ዳኒ። ዛሬም ሩት አታለለች፣ አታለለች ዳኒ ዛሬም